የምታውቀው ነገር ካለ ማለት ነው መስራት ደግሞ በየትኛው ጦርነት ለደርግም በመዋጋት ላረጉት አስተዋጽኦ ነው ብቻ ይሄ እንዴት ተብሎ እንደተሰጣምኩ መራገጥ ይችላል እኔ ኢንፎርሜሽኑ ቢሰጥ ምንም እንትን ያለው አይመስለኝም ፐርሰናል ለግን የምጠይቀኝ ነገር ካለ መጠየቅ ይችላል ምንም አልዘጋም ግን እኔ መኮንን ነኝ ከፍተኛ መኮንን ነኝ እንደዚህ የሆነ መግለጫ ቢሰጥ ያለ ፍቃድ ጥሩ ስለማይመጣ እኔ ማንንም ሰው ቢጠይቅ ከዚህ አንፃር ምንም ችግር ያለው አይመስለኝም ስለራሴ ሆነ የግሎት ቤት ነው የግሎት ቤት ነውና ጥያቄዎች የተነሱት ምንድነው ከፍተኛ የመንግስት ባለ ስልጣናት መከላከያ ሰራዊት አባላት ቤት በግላቸው እየሰሩ ከፍተኛ እና እንደዚህ በሚዲያ ይፈታይ ይችላል ብለህ ትሰማለህ በሚዲያ የግሎት አይደል እንዴ ራሱ ነው መከላከል ያለበት እንጂ የግላብቶን ሌላ ሰው እንዲከላከልለት የግላብቶ ነውና ዲፌንድ ማድረግ ያለበት ራሱ ነው ማን ነው ሰው መጥቶ ቢጠይቅ በአካል ቢሆን ደስ ይለኛል እኔ እህ ለዚህ ፍቃደኛ ነኝ ምንም ችግር የለውም በአካል ማስረጃ አይቶ ጽሑፉን አይቶ ነው ማመን የሚችለው እንጂ እኔ አሁን በቃል እንደዚህ ነው ቢለ ትክክል ማስረጃ ነው ብለህ ታምናለህ እንግዲህ ያው ያለነው ውጭ ነው በአካል ለመገኘት እንኳን አልቻልንም አንችልም በአሁን ጊዜ ግን አትሊስት ቤቱ እርሶ በላቦ ለፍተው በደሞዞ የሰሩት ከሆነ እሱን ነገር መግለጽ ይችላሉ በላቤ ብቻ ሳይሆን የላቤ መሆን ማንም ያውቃል እዛ ያሉ ቦታዎች ደውለ ብረው እቶች መጠየቅ ይችላል ኦኬ እንደው እርሶ የግል ጥያቄ ካልሆነ ማለቴ እንደው የውስጥ ሚስትሮን ማውቅ ካልሆነብኝ ያንድ በርሶ ደረጃ ያለ ብርጋዴር ጀነራል የመከላከያ ሰራተኛ ደሞዝ ወርሃዊ ደሞዝ ምን ያህል ነው? እሱኮ ምንም ጥያቄ የሚያስፈልገው አይደለም ግልጽ ነው በምክር ቤት ታውጆ የጸደቀ ነው ያንዳንድ የከፍተኛ መኮንን የመንግስት ሰራተኛ ደሞዝ የሚታወቅ ነገር ነው እና አንተ ለግል ደንብ ይስተካከለ ይሄ እንደርሶ በአሁን እስከዛሬ አገልግለው እንግዲህ መቼም ወደ መንግስት ሰራተኛነት ከገቡ ወደ 20 አመት ይሆናል በ20 አመት ውስጥ ይመስለኛል ሽልማት ነው የተፈጣ የከፍተኛ መኮንን የምታውቀው ነገር ካለ ማለት ነው መስራት ደግሞ በየትኛው ጦርነት ለደርግም በመዋጋት ላረጉት አስተዋጽኦ ነው